توانينا زجاج تصفي جبران بالال وندوسنتلون بالالوي ارتست سركالم جيتانه بالال ايتوبيا كانسر اسوسيشن براند امباسادرن الماشيتشاي بالالو يمتاوت كيرب وموجين كانو كانغت بلاي كانسر تامامينين اينا لمولا بالالو يمتاوت كادو غندر ورتا كاتمانو اني كانغت بلاي كانسر تاكامينين ويم ان بي سي بالال ايتوبيا كانسر اسوسيشن የሴቶች ሁማን መከባከቢያ ማዕከል ውስጥ ይገኛል። በኢትዮጵያ ካንሰር አሶሲየሽን የሴቶች ሁማን መከባከቢያ ማዕከል ውስጥ ይገኛል። የኢትዮጵያ ካንሰር አሶሲየሽን ካንሰር ኬር ሆም የተባለ ድርጅት በመክፈት ከክፍለ ሀገር ዙሪያ የሚመጡ ሴት ታካሚዎችን የምግብ የመጠለያ ሳይኮሎጂካል ሰፖርት እንዲሁም የንጽህና መጠበቂያ በማድረግ ሴቶችን እንከባከባለን። ኢትዮ ቴሌኮም የኢትዮጵያ ካንሰር አሶሲየሽን ለመደገፍ መላዘ ይዷል። ስለዚህ የካንሰር አሶሲየሽን ቤተሰቦች ሁሉንም የኢትዮ ቴሌኮም የማህበራዊ ትስስር ገጾች ሼር ፎሎ ሰብስክራይብ በማድረግ ድጋፋችሁን እንድትገልጹ እንጠይቃለን። እርሶ ሰብስክራይብ ፎሎ ሲያደርጉ 30 ብር ሼር ሲታደርጉ 10 ብር ለድርጅታችን ይበረከታል። ሰብስክራይብ ፎሎ እና ሼር በማድረግ እንዲተባበሩን እንጠይቃለን። ይሄን በማድረጉ የካንሰር ህሙማንን ትደግፋላችሁ የህሊና አርካታም ታገኛላችሁ። ምንም አይነት ክፍያ አይጠየቁ። ካንሰርን በጋራ እንከላከል። ካንሰርን በጋራ እንከላከል። ኢትዮ ቴሌኮም ላደረገልን ሁሉ እናመሰግናለን።